ነገር ያለው ደደብ አትበለኝ ወይ ግን እኔና አንቺ ተጋብተን ቢሆን ዲል እንድንቋቋር ነው ዜሮ በዜሮ አንቺ ሰላንቲ በብጣሽ ምን አለ በድሬቱ እዝጉ ከባድ ነው ዲድብና እኔ ነገር ያለው በለኝ እንግዲህ ነገር አጀምረኝ ደደብ አትበለኝ ደደብ አይደለም አሪያ ምን ችግር አለው ደደብ ታለው አንቺን ጥያቄ ትጠይቂያለሽ ወይሽ 3 ሲባዛ በ3 3 ሲባዛ በ3 6 ነው እኔ አላውቅም 5 ሲባዛ በ5 5 ሲባዛ በ5 5 ሺህ 2 ሲባዛ በ2 2 ነው 2 ሲባዛ በ2 ምን ይከብደኛል